ሰላም ውድ አድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ስልካችሁ ላይ ሊሆን ይችላል፣ እንደዚሁም ደግሞ ኮምፒውተር ላይ ጉግልን በምጠቀሙበት ጊዜ ወይም ኢሜይል አካውንታችሁ ላይ የግዴታ ማስተካከል ያሉባቸውን ነገሮች ያሳያችኋለሁ ማለት ነው፣ ካልቀየራችኋቸው። አንደኛ ጉግል እናንተ ሰርች የምታደርጉትን ነገር በአጠቃላይ ማወቅ ይችላል፣ እንደዚሁም ደግሞ ሀከሮችም ያንን ተጠቅሞ ሀክ ሊያደርጓችሁ ይችላሉ ማለት ነው። ሌላው ደግሞ ስልካችሁ በተለያየ ምክንያት አሁን ሊጠፋባችሁ ይችላል። አሁን ባይጠፋ ወደፊት ሊጠፋ ይችላል። ከዛ ግን በዛኛው በጠፋው ስልካችሁ ላይ የተለያየ ቦታ ላይ ሳይን ኢን ብላችሁ የገባችሁበት ይኖራል ማለት ነው። እነሱንም አዲሱ ስልካችሁ ላይ ሆናችሁ ማጥፋት ወይም መቆጣጠር ትችላላችሁ ማለት ነው። ስለዚህ በጣም ወሳኝ ቪዲዮ ነው ይዤላችሁ የመጣሁት። ቀጥታ ወደዛ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያ ስራችሁ የሚሆነው ኢሜይላችሁን ወይም ደግሞ ጂሜይላችሁን መክፈት ነው ማለት ነው። ስለዚህ በቀጥታ አሁን የከፍቼውን እዚህ ጋር የምትመለከቱት ጉግል ሚል አለ፣ እሱ ጋር የተቀመጠው። ከዛ በኋላ በቀጥታ ጂሜይል ይላል፣ እሱን ከፍተዋለሁ። ከዛ እንደዚህ ጂሜይላችሁን ከከፈታችሁ በኋላ ከላይ መታችሁ ስማችሁ ያለበትን ወይም ፕሮፋይላችሁ ያለበትን ትነካላችሁ ማለት ነው። ከዛ በኋላ በቀጥታ ማኔጅ ዩር ጉግል አካውንት የሚል ይመጣላችኋል። መጀመሪያ ግን ኢሜይላችሁ እሱ መሆኑን ቼክ ታደርጋላችሁ። ብዙ የከፈታችሁት ካለ ፕሮቴክት ማድረግ የፈለጋችሁትን እሱን በምትከፍቱት። እኔ አሁን ከላይ ይሄኛውን ነው ማስተካከል የፈለግኩት። ከዛ እዚች ጋር ማኔጅ ዩር ጉግል አካውንት የምትላለች እሷን እነካታለሁ። ከዛ በቀጥታ ወደ ኢሜይሌ ይወስደኛል። እዚች ጋር ከዛ የምትመለከቷቸው ሆም፣ ፐርሰናል ኢንፎ፣ ዳታ ኤንድ ፕራይቬሲ እያለን ይቀጥላለን። ከዛ ንጭ ጎተት ስታደርጓት ትችኛዋለች ማለት ነው። ዳታ ኤንድ ፕራይቬሲ ትላለች። ከዛ እሷን ትነካላችሁ። በመቀጠል ወደታች እንደዚህ ስክሮል እያደረጋችሁ ትወርዳላችሁ ማለት ነው። ከዛ በኋላ እዚህ ከመጣችሁ በኋላ ዌብ ኤንድ አፕ አክቲቪቲ የሚላለ እናንተ የሰራችኋቸው የተለያዩ አክቲቪቲዎች ያሉበት ቦታ ነው። እዚጋ ደግሞ ዩቲዩብ ላይ የምሰሯቸው ነገሮች ወይም ሰርች ያደረጓቸዋቸው ነገሮች የሚገኙበት ቦታ ነው። ሁለቱንም አሁን ከዚሁ ማጥፋት ይቻላል። ካልሆነ ደግሞ እዚች ጋር መጣችሁ ማይ አክቲቪቲ የምትል ታገኛላችሁ ማለት ነው። እሷን ትነካላችሁ። ከዛ በኋላ እዚህ ጋር የምትመለከቷቸው ነገሮች ይመጡላችኋል። ማይ ጉግል አክቲቪቲ በሚል እንትን ስር የመጀመሪያው ዌብ ኤንድ አፕ አክቲቪቲ የሚለው ነው። ይህንን አሁን ኦፍ ለማድረግ እንደምታዩት አሁን ኦን ነው ያለው። ኦፍ ለማድረግ እዚች ጋር ቀስት ነገር አለች፣ እሷን ትነካላችሁ። ከዛ እዚች ጋር የምትመለከቷት ተርን ኦፍ የምትላለች እችን ታጠፋላችሁ። ከዛ በኋላ ሰርች ያደረጋችሁት ነገር እንደዚሁም ደግሞ እናንተ ምን እያያችሁ እንዳለም ለጉግል በቀጥታ መረጃው አይደርሰውም ማለት ነው። ስለዚህ እችኛዋን ተርን ኦፍ ታደርጋላችሁ። ቀስቷን ስነኳት ከስር ተርን ኦፍ የምትላለች፣ ከዛ እሷን ክሊክ ማድረግ ትችላላችሁ ማለት ነው። ከስር ደግሞ ከፈልጋችሁ አሁን ተርን ኦፍ አድርጋችሁ ከዚህ በፊት ደግሞ ሰርች ያደረጋችኋቸውን በአጠቃላይ እንዲያጠፋ ከፈልጋችሁ ተርን ኦፍ ኤንድ ዲሊት አክቲቪቲ ብላችሁም ከዚሁ በቀጥታ ማጥፋት ይቻላል። በተጨማሪም ደግሞ ከስር መታችሁም እዚች ጋር ማኔጅ ዌብ የምትላለችላችሁ ማኔጅ ኦል ዌብ ኤንድ አፕ አክቲቪቲ የምትሏል ነክታችሁም ዲሌት ማድረግ ወይም ደግሞ በየዚህ ቀን ልዩነት ውስጥ ዲሌት አድርግልን ማለት ትችላላችሁ። እንደምታዩት ከስር አውቶ ዲሌት ኦፕሽን የምትላለች ለምሳሌ እሷን ልንካትና ላሳያችሁ። በየስንት ቀኑ ላጥፋ ወይም በየወሩ ይላችኋል። እዚህ ጋር እናንተ ትመርጡለት እና ከስር ከስር እያጠፋላችሁ ይሄዳል። ስሪ መንዝ ብዙ አማራጮች አሏችሁ ማለት ነው። እኔ ግን አሁን ሙሉ በሙሉ ላረገው ስለፈለግኩኝ ወደኋላ ልመለስ እና ተርን ኦፍ ካልኩት በኋላ እዚህ ጋር ተርን ኦፍ ኤንድ ዲሌት አክቲቪቲ የምትለዋን እመርጥለታለሁ። ከዛ እንደምታዩት ኒው አክቲቪቲ ዋንት ቢ ሴቭ ቱ ዩር አካውንት እያለኝ ነው። ከአሁን በኋላ ምንም አይነት ስራ ብሰራ ወይም ደግሞ ጉግል ላይም ሰርች ባደርግ እነሱን ሴቭ አላደርጋቸውም እያለኝ ነው ማለት ነው። ስለዚህ ከስር እዚች ጋር መጣና ኔክስት እለዋለሁ። ከዛ እዚህ ጋር ካሉት ውስጥ ከየትኛው አሁን ለምሳሌ ጉግል ስንጠቀም ብዙ ነገር ነው የምንጠቀመው ከየትኛው ጋር ነው ማጠፋው ይላችኋል። እዚህ ጋር የምትመለከቱት አሁን ሰሌክቶር ካደርጋችሁ ከሁሉም አጥፋልኝ ማለት ትችላላችሁ። መምረጥ ደግሞ የምትፈልጉት ካለ መምረጥ ይቻላል። ለምሳሌ ማፑን ብነካው እንደምታዩት ይጠፋል። ነገር ግን ምንም አይነት ኢንፎርሜሽን እንዲቀመጥ ስላልፈለግኩኝ ሙሉን መረጥኩት። ከስር የዩቲዩብ አለ። ዩቲዩብ ላይ ሰርች የምታደርጉት ነገር እንዲቀመጥና እንዳይቀመጥም እዚህ ጋር መምረጥ ትችላላችሁ። እኔ አሁን የዩቲዩቡ እንዲጠፋብኝ አልፈልግም። ምክንያቱም ለምሳሌ የሆነ ቻናል የትምህርት ቻናል ሊሆን ይችላል። ዛሬ ሰርች አደረኩት፣ ከዛ ነገ ሌላም ጊዜ ብገባ እሱም ቻናል ሪከመንድ ያደረገኛል። ይህን ካጠፋችሁት ግን ሁልጊዜ እንደ አዲስ ስለምታገኙት ከዚህ በፊት ያያችኋቸው ወይ ሰርች ካላደረጋችሁ ፈልጋችሁ አይመጡላችሁም ማለት ነው። ይህንን በፍላጎታችሁ ማድረግ ይቻላል። የዩቲዩቡ ለብቻውም ማጥፋት ትችላላችሁ። በኋላ አሁን እዚህ ጋር መጥቼ ኔክስት ልበለው። ከዛ እንደምታዩት እዚህ ጋር ዲሌቲንግ ነው ይላል። አሁን ልደልተው ነው እያለኝ ነው። ኦል ኦፍ ዩር ሰሌክትድ አክቲቪቲ ዊል ቢ ፐርማነንትሊ ዲሌት ይለኛል። ከዛ እዚህ ጋር ደግሞ የደልታቸውን ነገሮች ያሳየኛል ማለት ነው። ስለዚህ መጣና እዚህ ጋር እውቅና ሰጠዋል ወይም ዲሌት የሚለውን እነካለታለሁ። እዚች ጋር ደግሞ የምትመለከቷት ሲዩር ሎኬሽን ሂስትሪ የሚላለ ይሄኛው ማየት ትችላላችሁ። አሁን ወደኋላ እንመለስና
አሁን ይሄኛው እንዳያችሁት ቀደም ኦን ነበር አሁን ኦፍ አድርጌዋለሁ ሎኬሽን ሂስትሪያችሁንም ኦፍ ብታረጉት ይመከራል ማለት ነው ምክንያቱም የእናንተ ኢሜል አካውንት ወይም ደግሞ ጂሜል አካውንት ያላችሁ እናንተ የት እንዳላችሁ ሎኬሽናችሁ በዚህ ተመርተው መምጣት ይችላል ይሄን ከጠፋችሁ ግን አትገኙ ማለት ነው ሌላው ደግሞ የዩቲዩብ ሂስትሪ ነው ቀደም ዘጋም እንዳልኳችሁ የተሆነው ነበር ከዚህ መጣችሁ መጥፋት ይችላልላችሁ ነገር ግን ዩቲዩብ ላይ ያሉት ነገሮች እንዲጠፉብኝ ስለማልፈልግ ይሄንን እተዋለሁ ማለት ነው እንደዚሁ ግን አሁን ሰርች አረጋችሁትን ማየት ከፈለጋችሁ ዩቲዩብን የመረጥኩት ከዛ ዝቅ ባድረግ ዩቲዩብ ላይ እንዳለ ሰርች አረኳቸው ነገሮች ይመጣሉ እዚህ ጋር እንደምታዩት የራሴን ዩቲዩብ ቻናል ኤክሴል ግሬድ የሰራሁበትን ሰርች አርጌው ነበር ሰዓቷን አስቀምጦ መቼ እንትን እንዳልኩኝ ያመጣል ማለት ነው ስለዚህ ከዚች እየመጣችሁ ያንዳንዷን ነገርም ለየብቻ ማጥፋት ትችላላችሁ ሌላው ደግሞ ምንድነው አሁን ዳታ ኤንድ ፕራይቬሲ ጋር አስተካክለናል ሴኩሪቲ ጋር መጣችሁ እንታስተካክሏቸው ነገሮች አሉ ማለት ነው አሁን ቱ ስቴፕ ቬሪፊኬሽን ይሄን የግዴታ ማብራት አለባችሁ በተለይ አክሰስ ትደረጉ ወይ ደግሞ ሰውና በእናንተ ኢሜል መግባት ሲሞክር እናንተ ጋር በቀጥታ ሚሴጅ እንዲመጣላችሁ ነው ለአሁን ግን ላሳያችሁ የፈለኩት ለምሳሌ እናንተ ስልካችሁ ድንገት እንዳልኳችሁ ቀደም ቢጠፋባችሁና በዛ በገባችሁበት ስልክ ማውጣት ትችላላችሁ ወይ ደግሞ ከዛ ሳይን አውት ማድረግ ትችላላችሁ እሱን ለማድረግ ምንድነው የምታረጉት ወርታችሁ እንደዚህ ዝቅ ያደርጋችሁ ተመጡና ዩር ዲቫይስ ሚል አለላችሁ ማለት ነው እንደምታ ከዛ እዚህ ጋር እንደምትመለከቱት የገባሁበትን እያስቀመጠልኝ ነው በዚህ ስልክ ገብተ ነበር ያለኝ ነው ይሄው የበፊት ስልኬ ነው በሁለት ስልኮች ገብቻለሁ ማለት ነው ስለዚህ ይሄን ማጥፋት ከፈለጋችሁ እዚች ጋር መጣችሁ ማኔጅ ኦል ዲቫይስ ሚለውን ትነካላችሁ ከዛ በኋላ ከናንተ ቁና ወይም ደግሞ ከናንተ ስልክ ውጪ የተገባበት ካለ ሳይን አውት ብላችሁ ትወጡበታላችሁ ትወጣላችሁ ማለት ነው ለምሳሌ ይሄኛው እንዳልኳችሁ የበፊት ስልክ ነው ስለዚህ ሊንካውና ከዛ ከዚህ አሁን መውጣት ፈልግ ያለው እዚች ጋር መጥቼ ሳይን አውት ምትለው አነካታለሁ ከዛ እዚች ጋር እንደምትመለከቱት this will remove access to your google account from the device ይላል እዚህኛው ዲቫይስ ላይ የኔን አካውንት ወይም ደግሞ ኢሜይልን እዛ ላይ እንዳይሰራ ያደርገዋል ማለት ነው ስለዚህ እዚች ጋር መጥቼ ሳይን አውት ልዋለሁ እንደምታዩት ጨርሻለሁ እዚች ጋርም ሳይን አውት ብሎ እንትን ይያለኝ ነው እየተቀመኩበት ያለውን ሌላኛው ነው ማለት ነው ሌላው ደግሞ የምታስተካክሉት ምንድነው አሁንም እዚቹ ጋር ከዚህ ሳትወጡ ወታች ትንሽ ዝቅ ታደርጉና የተለያዩ ሰርድ ፓርቲዎችን አሁን በኢሜይላችሁ ጆይን ታደርጉ ይሆናል ሰው ሊንክ እየላከላችሁ አንዳንዴ ጆይን ታረጋላችሁ ፈልጋችሁም ታረጋጓችኋል እንደዚሁም ደግሞ ሳትፈልጉ በአጋጣሚ ድሮ አይጠቅምም ወይ ይጠቅማል ሳትሉ የገባችሁበት ይኖራል እነሱን ግን ካላጠፋችኋቸው እናንተን አክሰስ ማድረግ ይችላሉ እዚች ጋር መታችሁ ሲ ኦል ኮኔክሽን ብላችሁ ደግሞ ሁሉንም መመልከት ትችላላችሁ ማለት ነው ከዛ እንደምታውታው ነው የገባሁት በዚህኛው ኢሜል ማለት ነው እነዚህ ሁለቱ ጋር ነው ከዛ በኋላ ካልፈለኩኝ ከዚህ በቀጥታ መውጣት ይችላል ማለት ነው ለምሳሌ ከሁለተኛው ሉጣን አላሳያችሁ ነው ከዋለው ከዛ ከስር መጣና delete all connection የሚለው እና ካውና ከዚህ አፕ ጋር የነበረኝን ወይም ደግሞ እንትን ማቋረጥ ይችላል ማለት ነው ስለዚህ ፈልጋችሁት የገባው ካለ ወይም ደግሞ secure ነው ብላችሁ ያሰባችሁት ካለ ትተውታላችሁ እንደዚህ ግን በስተት ወይም በድንገት የገባችሁባቸው ካሉ እንደዚህ ያረጋችሁ ትወጣላችሁ ማለት ነው እንደምታውቁት አንድ አፕ ብቻ ነው የገባውበት ይሄንንም ካልፈለኩት አሁን ባሳየዋችሁ መንገድ ይሄንንም አጠፋዋለሁ ከዛ ሊን አክሰስ ማድረግ አይችልም ማለት ነው እነዚህ ስለዚህ ለዛሬ አስኩላችሁ ቪዲዮ ይሄን ይመስል ነበር ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረግ እንዳትረሱ እዚህ ኢንስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ እነሱን ብታዩ ጋብዝኳችሁ አመሰግናለሁ በጣም ቻው